يزاري ويقالون انزمر تقسو ميقنيو بمزمور حياسوس يعلو ملو مرافونو قالو اندزي هلال اقزيابير رنيينو يمياسات انيم يلم بلما لما مسك ياساد رنيال بقرفتو هازن دي مرانيال نفسين ملسات سلسموم بسرك منقد مران بموت لا مكاكلن قوا بهيد انتكني قارن ناكفون الفرا بترخ مركزخ النرسو يصنانو نيال بفيت يقبتان ازاق عجهلين بتلاتوچه فيت لفيت راسين بزيت قبا صوايم يترفنو چرنتهنا مهرته بهيوته زمن هولو يكتلونيال باغزابيرن بيت لزلالم نورالو اغزابير رنياينو يجزيو أساس سابينتنا أسفرينت ببزو ملكو ياملاكاتشن الرنينت ندنفلق يادرغنال إيان داندوان الرمجة يالا الرنينتو يماننك أساك أسبق جزيين دونا سنتو تشاتشو أستولاتشو تيهون كزماريو ندسم ماتشوت الرنينتو سنهون يمياسات أنقريل يمياسات درن بلملما مسكنا بقرفتو هازندنو كيتين يوم نقر نفساتشنني ملسال دقموم بنياس لتتقراسو لسموسيل بزدق منقد يمرانال بزيز ماري وست يمنى اتشون كبكابيوش بمولو كأرنياو غار هونان يميقنيو نقروش ناتشونجي كأرنياو وچي هونان يمنى اتشو نقروش عند ميلم اسو ارنياتشن يانن يلمن لما ومسك يميو قلن اسو راسونو يانن يرفتو هاون بوتا يمي مرتدن اسو راسو بچانو እውነት ነው ከርሱ እጪ ማረፍ ሆነ የፈለግነው ማግኘት የማንችልበት ሁኔታና ዘመን ውስጥ እንደሆነ ልናረጋግጥላችሁ እንወዳለን ዛሬ ሰው በገንዘብ ብዛት የሚመካበት ዘመን ላይ አይደለንም እውነት ነው በአንድ ወቅት ገንዘብ ማምለጫ ሆኖልን ሊሆን ይችላል በፊታችን ያለው ዘመን ግን ገንዘብ ማምለጫ ማድረግ የሚችሉ ብዙ ባለ ሀብቶች ሊያስመልጣቸው ቀርቶ አንድ መፍትሄ የማያስገኝላቸው ሆኖባቸዋል ይህረኛ ግን ያስመልጣል ያሳርፋል ያረጋጋል داويت بزماري وست بأرني النتو سن نور لغت منسلم ميجلو نگروج اونتون سايدة بقنو ينگرن كالنزيم نگروج وست وان ننو موتنو موت بمدر لالسو هلو يمج عرشاو يسولج مشانا فياونو يبزام ينسم هلاتشنم بمدر سالن يمج عرشاو يميهدت اتشن اسكي درس درس بتلايو يموت الاو جوست انال فالن يموت الا مريت عالبت يموت الا تسفا مقرات عالبت يموت الا وان نو موت غنا سايمت اسون بقومو يمياسچنقو نغر نو رنياچن گن بماننياو منگد بميگتمن يموتلا وست بنون كنيا گار اندميهونلن زاريم قال ييگبالن نو دگمو موتن دل ادرگو يتنساو يسيول قلف بجو يازو يتنساو گيتانا رنيا خول گزي كنيا گار نو لذي نو انت كني گار نهنا الفرام يميلو كنيام زند يميفلگ بنا لمفرات بچا نو እንዳን ፈራ ደግሞ የትንሳኤው ጌታ ወደ ህይወታችን ማስገባትና የነፍሳችን ጌታ እንዲሆን መፍቀድ ይኖርብናል በረኛዋ የታመነች በግ ተኩላት ፈራ መጽሐፍ ቅዱስን ለተቀን የሚያጠኑ ሰዎች
በዚህ ዝማሬ ላይ በትርህና ምርኩዝ ብሎ ዳዊት የጠቀሳቸው ነገሮች በተለያየ መልኩ ተርጉመውታል ትርጓሚው ያም ሆነ ይህ በሞት ጥላ ውስጥ سنልፍ እረኛችን መጽናኛ የሆነ መፍቴ እንዳለው እንድናውቅ ይህ ቃል ያደርገናል ብዙ ሰዎች 2017 ዓመት ከመግባቱ አስቀድመው ይህ ዓመት ምን አይነት ዓመት ሊሆን እንደሚችል ከተለያየ አቅጣጫ የራሳቸውን የተለያየ መላምት ሲገምቱ ሰምተናል በተለያዩ ሚዲያዎች ዓመቱ በዓለም ፖለቲካ አቅጣጫ በኢኮኖሚ ዙሪያ በጦርነትና በተለያዩ ግጭቶች ላይ እንዲሁም በግለሰብና በቤተሰብ ህይወት ሳይቀር ሊሆን ይችላል የሚሉት ነገር ሁሉ በግምትና አንዶም አንዳንዶቹ በጥናት በተደረገ አቀራረብ ያስደምጡ ነበር መዝሙር 23 ግን የሚነግረን ግምት ሳይሆን ትክክለኛ እውነት ነው በፊት ለፊታችን ባለው ዘመን የተዘጋጀው እንዳውስ ሲነግረን በፊቴ ገበታን አዘጋጀህልኝ ብሎ ይናገራል በረኛው ላይ የታመነ በፊቱ ገበታ ይዘጋጅለታል ስንቶቻችን እንሆን በራሳችን ድካምና ጥረት ገበታችንን ለማሰናዳት ደፋ ቀና እያለን ያለ ነው አዎ ብዙ ሰው ውሎ የሚገባው እላይታች የሚሯሯጠው ለገበታው ሲል ነው ነገር ግን እግዚአብሔር ያዘጋጀው ገበታ ሲሆንልን አጥጋቢ ነው የሚሆነው ያ ደግሞ ብቻ አይደለም የፈለገ ጠላቶች ቢበዙብንም ራሳችንን በዘይት ለመቀባት የሚያቀተው አምላክ አይደለም በአጠቃላይ መዝሙር 23 በሶስት ዋና ዋና ክፍሎች ብንከፍለው በቀላሉ መዝሙር 23ን ቶሎ ለማስታወስ ይረዳናል የመጀመሪያው ክፍል ከቁጥር 1 እስከ 2 ያለው ክፍል ነው ይህ ክፍል የእረፍት ጊዜ ይባላል ያምላካችንን እንክብካቤ በነገር ሁሉ እናገኝበት ዘመን ነው ገና ስንጸልይ ሰማናል ገና ሲያለቅስ እንደሚያባብሉት ልጅ ጌታም ቶሎ ቶሎ እየመጣ ያቅፈናል ያ የእረፍት ዘመን የለምለም ሳር ቦታ ዘመን ነው ያ የእረፍት ዘመን ያረፈ ውሃ ያለበት ዘመን ነው በዚህ በእረፍት ዘመን ምንም አይነት የከፋ ነገር አታገኙበትም ሁሌ ለምለም ነው ሁሌ እርካታ ነው ረሃብ የለም ጥማት የለም ችግር የለም መከራ የለም እንዴት ደስ የሚያሰኝ የእረፍት ዘመን ነው ሁለተኛው ዘመን ግን ከመጀመሪያው ይለያል ከቁጥር 3 እስከ 5 ያለው ቃል ነው ይህ የውጊያና የድል ዘመን ነው ይህ ሁለተኛው ክፍል የማደግና የመጠንከር ዘመን ነው ይህ ሁለተኛው ክፍል የመጉረስ ዘመን አይደለም በዚህ በሁለተኛው ክፍል የሞት ጥላ ሊመጣ ይችላል በዚህ በሁለተኛው ክፍል ፍርሃት ድንጋጤ መጽናናት የሚጠይቅ ነገር ሊከሰትብን ይችላል በዚህ በሁለተኛው ክፍል እንደ መጀመሪያው ክፍል ወይም እንደ መጀመሪያው ደረጃ የምጠጣው አለኝ የምበላው አለኝ ከሚል አስተሳሰብ እንወጣና እግዚአብሔር ከኔ ጋር ነውና አልፈራም ወደሚል የህይወት እድገት ውስጥ እንገባለን አምላካችን ካለ በቂ ይሆንልናል የማንፈራው ስለምንጠበቅ ወይም ስለማንጠበቅ ሳይሆን የእግዚአብሔር አብሮነት ከኛ ጋር መሆኑ ያ ሚስጥር ሲገለጥልን ነው በርሱ ትልቅ ትምክህትም ይሆንልናል ሶስተኛው ደረጃ የዋስትና ጉዳይ ነው በሞት ጥላ ውስጥ ያለፈ ብዙ የተማረ ማንነታችን ሁል ጊዜ በለመለመ ሳርና በረፍቱ ሀመመራቱ ይቀርና በብዙ ጣውረዶች ውስጥ ያለፈ ብዙ ባህሪያችን ማንነታችን ከመሰራቱ በላይ ከአምላካችን ጋር ያለን ቀረቤታ ስለሚጠናከር ስለምድራዊ ነገር ማሰብና ማለማቁመን ስለዘላለሙ ነገር ብቻ መናገርና ማሰብ እንጀምራለን ምንም በሁለተኛው የማደግ የመውደቅና የመነሳት የሽንፈትና የድል የህይወት ክፍል ውስጥ ባለን ጊዜ የሞት ጥላ በትር ምርኩዝ ገበታ ጽዋ ዘይት የመሳሰሉ ልዩ ምስጢር ባላቸው ነገሮች ነገራችን ቢከበብም ወደዚህ ወደ ሶስተኛው ደረጃ ስንመጣ ግን ከምህረቱና ከቸርነቱ ውጪ ምንም ነገር አናስብም ሰይጣን እየተከታተለኝ ነው ፈተና እንደዚህ ያረገኝ ነው ይሄ መጣብኝ ያ ተከተለኝ ሳይሆን የምንለው ምህረቱና ቸርነቱ እየተከተሉኝ ነው ማለት እንጀምራለን ያውም ለተወሰነ ጊዜ ሳይሆን በዚህ አይነት አመለካከት ውስጥ የምንኖረው በህይወቴ ዘመን ሁሉ ወደሚል ማንነትና አስተሳሰብ ውስጥ እናልፋለን ይህ ሶስተኛው ደረጃ ማለትም በቁጥር 6 ላይ ያለው ክፍል አስተሳሰባችንን ከመድራዊ ነገር አውጥቶ ወደ እግዚአብሔር ቤት ብቻ ሁለንተናችን የሚያዞርልን የህይወት ትልቅ ብስለትና እድገት ያለበት ነው ሐዋርያው ጳውሎስ ብዙ መከራ በህይወቱ ይፈራረቀበት ነበር ነገር ግን ወደዚህ ወደ ሶስተኛው ደረጃ ማንነቱ ስላደገ ስለተገረፍኩት ግርፋት ስለተሰደብኩት ስድብ ስለተሰበረብኝ መርከቤ ስለተወሰደብኝ ንብረቴ ስላጣሁት መብቴ ሳይሆን እኔን እለት እለት የሚያሳስበኝ የአብያተ ክርስቲያናት ነገር ነው የእግዚአብሔር ቤት ጉዳይ ነው እንዳለ እኛም ያንን አገኘው ይህን አጣው ከሚል ማንነት እንወጣና በእግዚአብሔር ቤት ለዘላለም እኖራለሁ ወደሚል አስተሳሰብ እናድጋለን ለመሆኑ የትኛው ደረጃ ላይ እንሆን ያለነው በነገራችን ላይ ሁሉም ደረጃዎችና ክፍሎች መልካም ናቸው ከ2
ከቁጥር 1 እስከ 2 ካለው ክፍል ውስጥ ካላችሁ ወይም በእረፍት ዘመን ካላችሁ መልካም ነው ደስ ይላል ብቻ ቀጣይ ነገር እንዳለው አትርሱ በዚህ በእረፍት ዘመናችሁ ከአምላካችሁ ጋር በበለጠ ተጠጉ እናንተ ደግሞ ከቁጥር 3 እስከ 5 ባለው በሁለተኛው ክፍል ውስጥ ያላችሁ ሰዎች እግዚአብሔር ከእናንተ ጋር ነውና ደስ ይበላችሁ የፈለገ የሞት ጥላ ቢመጣ የሚያስደነግጥ ነገር ቢኖር በዚህ የእድገት ዘመናችን ውስጥ ያምላካችን በትሩና ምርኩዙ አሉልን በፊታችን ገበታ ገና አዘጋጅቶልናል በማይወዱን ፊት ዘይቱን ደሞ ይቀባናል እንደውም ገበታው መቀባቱም ያለው በዚህ በሁለተኛው የማደጊያ ስፍራችን ውስጥ ሆነን ነው ስለዚህ በዚህ ልትጽናኑ ይገባችኋል ወደ ሶስተኛው ክፍል እየተሻገራችሁ ያላችሁ የምድር ነገር ሳይሆን የሰማይ የሰማዩ የላይ የላዩ ነገር ብቻ የሚያሳስባችሁ ከመረትና ከቸርነቱ በስተቀር ምንም የዚህ ዓለም ነገር የማይጠማችሁ ደስ ይበላችሁ ጌታ ወደ ራሱ ሐሳብ ያስገባችሁ ነውና ምክንያቱም ሁላችን ወደዚህ ደረጃ እንድናድግለት እግዚአብሔር ይፈልጋል ስለዚህ እስካሁን ባነሳናቸው ቁም ነገሮች ውስጥ ሆናችሁ ለመጨረሻ መዝሙር 23 ዘምሩት እግዚአብሔር እረኛችን
ود یه کلستاتین تکساتی هم چند دنبال سمت آچوال دیابین دنبال سلزاریو کنی چیکار کن نام سرگنوالن یه من نگینیو دنبال کلورادو لاغر گلوت متن نو سلزی دیابین دنبال زاری دل ساتون بات عمل نیات لکت دنبال من نلو زاری انگدای زن الله چو متنال نانگدوان کماس فاگ چیم بفیت زاری لامینورن پروگرام مکنیاتی هنن اند که زیابر کال که فیلیپسیوس سبوت مراف عرض کتر اسراسوست لایلون کال آن بوالو هایلن به میست این به کریستوس هلون اچلادو باتام میستریالو دستی میلی میاسران نکالنو زیابر زلزی کال نامسکنوالن اینن کالدگمو بنگداشتن نه به بیت سوالی بدن بايتنا لجزايرنا نامسكنا لنا. سلزيه زارين غدي. تكيسنا كروتشين تجاوت هالن. بين مجمعين غدي. متاكر بيلاتن تيجي أكتر بينا. كزوالا وده برنامج تجاوالا. بمجمعنا ودزي غزي ستش بمجنيتش بتأمنو ده سميلن. سمشيننا لنا وكأشو ميجابونن. سلانشي ما ننتهي ميجرز. بكربوك هز بقايا سو وكش مسافة لا. سلام از آفو سلبیت شم سلبیت سب شلو جمر بعد روند تاست او بکن یه نگات امین ادلون دانچی نبرک کردن یه زگجی تاچن تکاتا تایو چون جموی هن مان نات تزاری جموی زاکه مت کلمیلو سماری نات سباقی نات گلس اندیه ون الله چو مان نت شن بیت سب شن سلام از آفوم سلام از آفشو مز آفم بعد روند روند تاست او بکن Xavier Meskan, Kabarolula, Getaihun, Zamarim Savaki Maida Lahum, Getan Lala Futa Amsa Metat Yahel, Yetakataluk, the Nante Getalij name, Similishana Gonafri Palad, La Alla Fut Salasa Savat Ametat. بتردار خیلی کسات دنک خیلی سو گار دکتر تو وحی لفلاسه کمی بال که خیلی سو گار بتردار کوی چالون آهن سود گیتا و دمیو دونا و بزمانو هلو و دکبرو و دخیلی کف کت سب سب سوستامت هنوتال ب تدارچن اگزیر املاک برکات ادرگوی ستن سوست سیتوچ لجوج اگین تنار گیتانم یمیاوکو لجوج سلونو بن نسوجیک دستی لنال بات آم یم یتور دادویم نورد آچو لجوج ناتو خلا توتل لگو چو خلا خلا تون دوچ لجوج ولداو یا آرات یا عرات ون دوچی لج لجوج آیات لمهون به نسوجیتا افکتونال زیبایی تمسکنی هون سوستنیو آلیجاتن لولتنیو آدگری لولتنیو آدگریا تمرت بیتنات یه میچرشه آلیجاتن نات سا لبر مسکن سل مسافو دانستشو برک تبابوی مدرب داور رنجایم بال مساف نو یا کبوز سوچ کارا بذم مساف مکنیت اند بیت سبم اند بغلم دمون دتو اوق اگزیر آدرگوال به مزاحف است که تجلد او که خیلی تاریکی تنسانو مزاحفون سوچ به نبوگیزه اندانلو چه گد سوان مغناطیس لپن سکیلو درس به سلک به ایمیل به دبدبی بزو آن کام با ویچ بزو آگین چالونی وانو من دنو میلود اگزایر با اونا تیاونو باوری از زمانی نبرد اگزایر زاریم دگمو با زمان آشن یسرال
ጌታን አየነው በመጽሐፉ የጽናትን የጸሎትን የፍቅርን ኃይል አየን። ብዙ ነው የሚሉት እዚህ ዘርዝሬ ለመጨረስ አልችልም። በመጽሐፉ እኔ ሳስብ በዘመኔ የሆነውን በዘመናችን በትዳር ዘመናችን የሆነውን ስለሆነ እግዚአብሔር የሰራውን በህይወት ዘመናችን ያደረገውን የጻፍኩት ምናልባት የሚመለከተው በእኛ ደረጃ በእኛ ዘመን ያሉትን ሰዎች ይሆናል ብዬ ተደራሾቹ እነሱ ይሆናሉ የነበረ ያሰብኩት ግን ከግምቴ ውጪ ነው የሆነው። ከልጆች እስከ አዋቂዎች ነው መጽሐፉ ለበረከት የሆነው። አስተውሳለሁ አንድ የትምርት ቤት ጠሩኝ መጽሐፉን ካነበቡ በኋላ እና በርግጥ ብዙዎቹ የክርስቲያን ልጆች ናቸው። እድሜያቸው ከ8 እስከ 15 ያሉ ተማሪዎች ናቸው እና የሚናገሩት ነገር በጣም ልብ የሚነካ እስከሚሆን ድረስ በመጽሐፉ ትልቅ ትምህርት እንዳገኙ ለካ ክርስትና ይቻላል ለካ በሐዋርያ ዘመን አልቀረም ክርስቶስን መከተል እስከሚሉ ድረስ በጣም ልብ የሚነካ ነገር ሲናገሩ ሰማው። ከወጣቶች ማለት ነው ልጆች ናቸው እነሱ በእነሱ እድሜ የመጽሐፉን መልእክት አግኝተው እንዲህ በመናገራቸው በጣም ደስ ብሎኛል። የተለልቆቹን ትቸው እግዚአብሔር ይመስገን። እኛም በጣም ተባርከንበታል። እንደውም አንዱም ልናይሽ ልናገኝሽ የሚጓጓ ነው። አውቃለሁ ከእናቴ ጋር በጣም ወዳጅ ናችሁ እና ብዙ ትነግረኛለች። እንደውም አሁን እዚህ ቀረጻው ላይ ያለን ምን ትዝ አለኝ ዶክተር ጥበቡ ልክ ከሶማሌ የተፈታ ሰሞን የሌላኛው እህትሽ የስንዱ ባለቤት ዶክተር ጥበቡ እሱ የሚመራው አንድ የህፃናት ማሳደጊያ ወደ ሚሽነሪ ይባላል ነበር እዛ ውስጥ እኔ ያገለግል ነበር እና እዛ የምስጋና ፕሮግራም ተደረገ እናንተ እዚህ ሆናችሁ ማለት ነው በሌላችሁበት እና የዛን ጊዜ ሁለታችን ደግሞ እንድንዘምር ተጋበዝን ማለት ነው እና እንደው ለማስታወሻ እንዲሆን ነፍሴ ሆይ እልልልል በይ የምትለው መዝሙር ዝም ብለን አዝማቸዋን እንዘምርላት አልነበረችም ማለት ነው። ጌታ ይባርካቸው ይሻላል። ጌታ ጎብኝቶሻል ከሰማይ አለ ይጎበኝሻል ጎብኝቶሻል ጎብኝቶሻል። በጣም ረጅም ጊዜ ነው ቁጥሩ ግን ለዚህ ፕሮግራም በጣም ፊት የሚያረግ ቁጥር ነበር። የጠፉት ልጆች ተፈጽመው ይመጣሉ እንደዚህ ያደርጋሉ ሚለው ኢሳያስ ላይ ተጻፈውን ቃል እና በጣም ብዙ ሰው እንደውዛ በህይወት እንዳላችሁ የሆነ ነበር እግዚአብሔርን ሲያመሰግን የነበረውና እሱ ትዝ አለሽ አይደል? በጣም ትዝ ይለኛል። አዎ መልክቱ ሁለት ጊዜ ነው እዛ ቦታ የተደረገውና ብዙዎች እየደወሉ ነገሩኝ። በተለይ በሁለተኛው ላይ ደግሞ የተቀረጸ በካሴት ድሮ በካሴት የተቀረጸ ነበር በቪዲዮ ሳይሆን በቪዲዮ አለመቀረጹ ምክንያቱም
بتأهم يهزبو دستا يمسغانا مكناتهم ين بالبيته كتمار ركبوها لا نينم هنا يسونم يلجو تشاتنم نجار ريلي هزبو يكزابير هزب قدائي هونو يتشكمو قدائي نبار بس ألوت أنا إخبار سألوت هاتنن بملة سجزة يعني ياند بيت سبس ألوت بتشا عل نبرة يهز بلو سلا نبرة دستاوم يهز بلو ناوي ينبرة ونا بتأم لب بمينا كا منجد إخبار عندها مسجنا لإخبار كبر عندهن عند جبا ينان تنم زماري ملكتو لن يمتو لنال انا اوناتنو دمو كاتر يغارا كنات بطعم بزو تزتال لن بسالوت عبرانن بغيتا بيت باسالفنو جيزي هلونا سنو يكزابير سو بمسكرنت هيوتو بطعم لفزو تشاتن بركاتي هونج يا ينفسات ما جنبرج أنا بتأم بزوت زتالك كتروي كارا أنت ستر جزولو أنا كزانجي زي بفي جمرون أو من التوأوجو أنا سمه جيتا قال سبالولو ياو مكنياتو ما ينفع أنا ياو زاير بونس جيتا وقدم مو بندها الأقل قلوتوست متمسلهن يتدارك قار زاير ستو كزمنات وهلا دم وندي مجانا نتاتن أنا تنشونه نو كاجر يوطاوت جن هول جزيز ماريا تون بتلاقي من قد سمعلونا بمسئت ماندي كما قابلتها في تيوت تامس ليت نبرنا إن زيل جوج بتدار عالم عند فيهونو بيتمني تشي نبرنا هلا هلا سما بتدار وداند الناس ممتازات شون بتأم جيتانا مثلا كمكم كنياتهم سقاتشو بتأم لب يمي مولا إن جلج تايزا شو دمو بزون دم تيدو يدواي نبر إن هيو بالا بزو فريوش ناتشو جيتا يبارك نعم بتأم نودة سيارة سلا بيبالتي هتوابو يمدر بدا ورنيا ميلو بتأم نو يباركن مصحفون مجس بزو سووچ اندى درساتشو هلتن ياتم سوستن ياتم إثيوبيا وست عرات كيزي تاتمو عرات كيزي تاتمو كاغر وچو هلت كيزي تاتمو سي تاتمو بزو نو سركولتي عدرگو دمو منگدی باگراتشن اندو کلیلاو انتنیالا سلام میانب یتاتمو بچه و دو سلاساشی اتمت تاتموال کزابلای سووچان بو تال مالت انگدی سلاساشی سووچ كان سوحالا مولات صوصو صوصو منتم بيتزوكتا بونت عونم بزوسو تنديانا كوت ما برتافات فلمان اندو يهون يالشبت ينيا منيستري يزا مريم منيستري نك دمدمو زا مريم مدلون فاستر مدلون بلاشات كان لزي programs in the zagat سوي سرقوكان يوم ميمرت أو مزمور مجلس مايرسان. أنتنا دكتور تبا بودمو يسار قاچوك أني مرت أچوت مزمور. هلا تأچننن بتأمسي عندك غران نبر. دو ناقنيات يننن تيجي كاتالن. بلن نبر دمو مزموروچو. تمرتو سيسار قاچوك أني تمرتو مزمور. كذابو حالا ينورا چوبتني تداركي ود. تنبي تاوي هونو. أيتنا أچوال. أنا كذي بحالا ميجابو بالات داروج يسار قاچوك أنسلم يمرتو مزمور بدن بندياس فوبتن يمي عبرت حتانونا مزمورو أنتي يمرتشو يدل منقر نو يه قزوي مانم مالا ينك غيتاين أبر يغاش تبابو دمو غيتا قدام اللي بنورو يهولو يانتا سلوهنا بمكرادلو بزو ساووش لأي أبوتي جلالو بايبت تاتيسيا ومطورو جاس أزماتوان بنزمرات سلمنا كاو كذا وحالا لمن يهنن مزمور عندما رطعت شوت دمت نقول
ብትነግሪኝ በጣም ደስ ይለናል። ጌታ ቀደምልኝ እንበለውና ከዛ በእምነት ይድል ቀድሞ እንበል። ጌታ ቀደምልኝ በኑሮዬ ሁሉ ያንተ ስለሆነ በመከራ ደግሞ ጌታ ቀደምልኝ በኑሮዬ ሁሉ ያንተ ስለሆነ በመከራ ደግሞ ጌታ ቀደምልኝ በኑሮዬ ሁሉ ያንተ ስለሆነ በመከራ ደግሞ የለመንደው የጉዞ ማንም አይለየኝ ከጌታዬ በዚህ ጊዜ መዝሙር ምረት ሲባል እውነት ነው። ከመምጣቱም በፊት መዝሙር እየተዘመረ ነበር እና በርግጥ በዛን ጊዜ ብዙ ስደትና ብዙም በክርስትና ህይወት የምንሄደውን ጌታን በመከተል እንደ በህብረተሰብ ደረጃ ማይ የተጠላ ስለነበረ አንድ ነገር ወስነን ነበር ከ ባለቤቴ ጋራ በሰርጋችን ጊዜ ወላጆቻችን በዚህ ነገር እንዲስማሙ እና መጠጥ አይኖርም ጭፈራና ዳንኪራ አይኖርም ነገር ግን መዝሙር ነው ለስላሳ መጠጥ ነው እና ይሄ በጣም ብዙ አከራክሮ ነበር በተለይ በኔ ቤተሰቦች መጽሐፉ ላይ እንዳልኩትና ብዙዎቹ የለቅሶ ቤት ነው ምንድነው ነው ያሉት እንዴት አይዘፈንም ምክንያቱም ሰርግና ዘፈን አንድ ላይ የታወቀ ነው የተለመደ ነውና ግን ጌታ አሸነፈልኝ እና በኋላም የሐዘን ቤት እንዳይደለ ገባቸው የተሰበሰቡት ዘመድ አዝማዶች ሲዘመር ያለውን ደስታ ያለውን በረከት እና ሲዘመር ነበር በኃይል ነገር ግን ሙሽራ መጣ ሲባል እኔ ጠየቁኝ ምን እየዘመርን እንጠብቅ እንቀበለው ብለው እና ውስጤ ይዘመር የነበረው ያ መዝሙር ነበረ ጌታ ነው የድል መንገድ ነው ይህ ጉዞዬ እና እሱ ደግሞ ከምን የተነሳ ነው ጧት ላይ እዛ መጽሐፉ ላይ ገልጨዋለሁኝ ከጧቱ 12 ሰዓት ተሰብስበን ከእኛና ሚዜዎቻችን ከድምተኞቻችን ጋር ጸሎት ቤት የጸሎት ጊዜ ነበረን እና ተርክዋለሁ መጽሐፉ ላይ በጣም በሚገርም ሁኔታ ከፊታችን ስላለ ነገር የተረዳሁት ነገር ነበር በመንፈሴ እና ብዙ አልቅሻለሁ እና የውሳኔ ሸለቆ ውስጥ እንደገባሁ ነው ያነለት የተረዳሁትና ከባድ ነገር በፊታችን እንዳለ ተረዳሁ። ያሞኔሽን ስታስቢ ነው ወይስ የክርስትና ህይወትሽን ስታስቢ ነው ወይስ ጀነራሊ ነው? ጀነራሊ ሆነ ከፊታችን ግን ከባድ ጊዜ እንዳለ እና ውስጤ በጣም ብዙ ያለቅስ ነበር። አንድ ነገር ግን የገባይ ምንድነው ይሄ የምንመሰርተው ያንለት የምንመሰርተው ትዳር በጌታ ፈቃድ እንደሆነ አውቅ ነበር እና በእግዚአብሔር ፈቃድ ውስጥ ሆኜ ለሚመጣው ለየትኛውም ነገር የእግዚአብሔር
መገኘት እስካለ ድረስ እወጣዋለሁ እና ስለዚህ ለኔ የድል መንገድ ነው ከዚህ በኋላ የሚል ውስጤ ያ ነበር እና ከዛ ጋራ ተያይዞ ነው ያን መዝሙር እንድመርጥ የሆነውና የምንጀምረው ተዳርም ላይ ችግር ከኖረ ወይም ደግሞ ክርስትና ህይወታችንን በሚመለከት ስደትም ከሆነ ወደ ኋላ የለም በቃ የድል መንገድ ነው ከዚህ በኋላና ያ ነበር ውስጤን የሞላው ዝማሬ ስለዚህ ያን መዝሙር እየተዘመረ ነው ሙሽራው የገባው ስለዚህ የመዝሙሩ መንፈስ በሐዘን ወይ በእምነት ሳይሆን just a victory በቃ በእምነት የተሞላ ምንም ነገር ቢሆን በቃ በጌታ ውስጥ እስካለን ድረስ በእግዚአብሔር ፈቃድ ውስጥ እስካለን ድረስ ህይወታችን በጌታ መገኘት ውስጥ እስካለ ድረስ ድል ነው ማንንም አይለየንም ምንም አይለየንም ከጌታ ነው እና በጣም የገረመኝ ነገር ያው እንግዲህ አልተነጋገርንም ጸሎቱ እንዳለቀ ጠዋት እኛም ወደ ከሚዚዎቼ ጋር ወደ ቤቴ እሱም ደግሞ ከሚዚዎቹ ጋር ወደ ሚዘጋጅበት ቦታ ነው የተለያየ ነውና በጸሎቱ ጊዜ የነበረውን ነገር እንኳን አላዋየሁትም ግን በዛ ሰርጉ ስርዓት ከመካሄዱ በፊት አንድ ላይ ጸልያቸው በማለት ጠዋት በማለት ከዛ በኋላ ነው ወደ ቦታቸው ሄዳችሁ እና በኋላ ስነ ስርዓቱ ላይ ለሙሽሮች የመዝሙር ምርጫ ተብሎ ሲጠየቅ እሱ ደግሞ ጌታ ቀደምልኝ በኑሮዬ ሁሉ ያንተ ስለሆነ በመከራ አድሎ ሲል በጣም ገረመኝና እንግዲህ እግዚአብሔር በመንገዳችን ላይ ያው ከኛ ጋራ በመሆኑ የምናገኘው የምንገባበት የድል መንገድ አለ መቼም ከድል በፊት መከራ ሊኖር ይችላል ከድል በፊት ፈተና ሊኖር ይችላል ከድል በፊት ብዙ ጦርነትና ውጊያ ይኖራል አላበለዛ ድል የሚባል ነገር ከየት ይመጣል እና የገባኝ እንግዲህ እኔ የተረዳሁትን ነገር እሱም ተረድቷል ማለት ነው ወደሚል እንትን ውስጥ ነው የገባሁትና እንግዲህ ከትዳሩን ከጀመርን በሁለት አመት ጊዜ ውስጥ ነው እንደዛ አይነት ማበል ውስጥ የገባ ነው ቀጥታ ግን ያ መዝሙር ነው ተዚ ያለኝ እኔም እሱም የዘመር ነው በሰርጋችለትና አዎ እኛ ብዙ ነገር ላይገለጥልን ይችላል የእግዚአብሔር መንፈስ ግን ሁሉን የሚያውቅ የእግዚአብሔር መንፈስ በውስጣችን ሆኖ እንደ እግዚአብሔር ፈቃድ ይቀጥስልናልም የማናውቀውንም ነገር ደግሞ ባይገባንም እንኳን ስለኛ ሆኖ በውስጣችን የሚያደርገው ነገር አለና ያ ነው እንግዲህ የዛ መዝሙር ታሪክ የዛ መዝሙሮች ታሪክ አንድ ሰው በሰርጉ ቀን መቼስ ስለ በፈተና በመከራ ድል ብሎ ሊመጣ ያለ መከራን አያስብም የእግዚአብሔር መንፈስ አስቀድሞ የረዳችሁ እያዘጋጃችሁ እንደሆነ ነው የሚገባንና ትልቅ ነገር ነው ይሄ ማለት ሊመጣ ያለው ሰው በሰርጉ ቀን ይሄን አያስብም ደስታው ነው እንጂ የሚያስበው ከትንሽ ጊዜ በኋላ ፈተና እንደሚመጣ በመንፈስ ተረድቶ ለዛ ነገር የማዘጋጀትን አቅም መለመን ትልቅ ነገር ነው ትልቅ የሚያስተምር መልእክት ነው ባነበብ ነው በመጽሐፉ ላይ እናንተ ቤት ስለ ጸሎት ትልቅ ነገር ቦታ እንዳለው ተናግረሻልና ጸሎት ምሰሶ እንደሆነ ለእናንተ መሰረታችሁ እንደሆነ ተናግረሻል ባለትዳሮች በአሁን ጊዜ ደግሞ በቤታቸው ውስጥ በሚፈጠረው ነገር ለጸሎት ሳይሆን ለሌላ ምክር ወደ ሰው ሲሮጡ ይገኛሉና አንድ ችግር ቢፈጠር በባለትዳሮች መካከል ቶሎ ወደ ሰው ሄዶ የማማከር ነገር ነው ያለው ወደ ጌታ ሄዶ ከእግዚአብሔር ጋር መማከር ሳይሆን የተፈጠረ ነገር ካለ እኔ በዚህ ነገር ላይ በቃ አልችልም ብሎ ወይ ለፍቺ ይሮጣል ወይ ከሰው ጋር ለመማከር ይሮጣል እናንተ ቤት ግን ጸሎት ትልቅ ቦታ አለው ቶሎ ወደ እግዚአብሔር እንደምትሮጡ ተናግረሻልና የዝግጅታችን ተከታታዮች ይሄን ነገር እንዲረዱት በጸሎት ያለውን መፍትሄ በደንብ ብትነግሪያቸውና ለኛም ትምህርት እንዲሆነን
ሰፋርገሽ ብትመክሪን መቼም ጸሎትን በመጸለይ ነው የምንማረው እና በጸሎት ውስጥ ያለውን ኃይል በጸሎት ውስጥ ያለውን ድል የመጸለይ ስንጀምር ነው የምናቀው በደንብ አዎ እንጂ ዝም ብለን ስለ ጸሎት በማሰብ ብቻ እንትን አይልም እና እኛ እንግዲህ በዛን ጊዜ ጌታን እንደተቀበልን ያው ሁለታችንም ወጣቶች ለነገሩ በዛን ዘመን ወደ ጌታ የመጣን በአብዛኛው ወጣቶች ነበርንና እና እግዚአብሔር በዛን ጊዜ የነካን ብዙዎቻችንን በጸሎትና በቃሉ በመዝሙር ነው እና ወደዛ ውስጥ ነው የከተተን ብዙ እንጸልይ ነበር ጸሎቱ ደግሞ ውጤታማ ሲሆን ነው ያየነው አንዳንድ ጊዜ ምናልባት ራሱ በጊዜው የነበረውን ስለ እምነታችን መገፋት ስለ እምነታችን መጠላት በቤተሰብ ደረጃ በህብረተሰብ ደረጃ ያለውንም ነገር እንኳን ለመቋቋም የቻልነው በጸሎት ውስጥ ከሚፈሰው ጸጋ የተነሳ ነውና ያንን ጌታ early ቀደም አርጎ ስላለማመደን ለክ እንደ ለኛ እንደ እንደምንተነፍሰው አየር ነው ማለት ይችላልው ያለ መጸለይ አንችልም ያ በቃ ስንሄድም እንጸልያለን ስንገባም ስንወጣም እንጸልያለን ከዛ የተነሳ ከኛ ጋራ የተዋሃደ እንደ ባህል የሚወደደ የማንተው ባህል የምናከብረው ባህል ነው የሆነልንና ለዘመናት የጠቀመንም ደግሞ ያ ነው ያሻገረን ያ ነው እንደ ፈተናውና እንደ መከራው በጊዜው ክርስትና እንደ መጠላቱ በህብረተሰብ በመንግስት ደረጃ እንደ መጠላቱና እንደ ስደቱ ብዛት የጸሎት ኃይል ባይኖር ኖሮ አንወጣውም ነበር እና ውጤቱን ስላየን የጌታም ደግሞ ጸጋ በውስጣችን ይፈስ ስለነበረ አንዴ ያንን ያለማመደንን ጌታ ከዛ መንፈስ ውስጥ መውጣት አልፈልክ ከውሃ ውስጥ እንደማይኖር እኛም ደግሞ ከጸሎት ከወጣን በጣም የሚሰማን ድርቀት የሚሰማን ብቸኝነት የሚሰማን የጎደለ ነገር እና ቶሎ ብለን ወደዛ ወደ ጸሎት ነው የምንሄደውና ያ ጠቀመን እና ያው ትዳርም ሆነ ለመውጣት ለመግባትም ከጸሎት ውጭ ማንንም የሚያስብ አልነበረም በዛን ዘመንና ራስኩ ጸሎት ቤት ነበር አይደል የሚባለው ጸሎት ቤት ነው በግድ ነው ቤተክርስቲያን የሚስም ይወጣለትም እና ያ ጸሎት ቤት ነው ቻፕል ነው መገኛችን እዛ ነው እና ከዛ የመጣ ልምምድ ነው ይዘነው ወደ ትዳርም የገባ ነው እና እንግዲህ በተዳራችንም ውስጥ ትዳር ስንጀምር በዛው ህይወት ስለቀጠልን በዘመናችን ሁሉ እንግዲህ ጸሎት የኛ ምንድነው የማይነጠል ማንነታችን ሆነ ማለት ነውና ያሻገረን ይሄ ነው 11 አመት ያለ ባለቤቴ እሱም ያለኔ ለመቆየት ያስቻለን ያ የጸሎት ኃይል ነው እሱ ባለበት ለሌሎች እንዲተርፍ እኔ ባለሁበት ለሌሎች መጽናናትና በረከት መሆን እንድችል ስለ እግዚአብሔር ስራ ማሰብ እንድችል የረዳኝ የጸሎት ኃይል ነው እና መቼም ፈልገን የምናደርገው ነገር ነው ጸሎትን የግድ ያስፈልገኛል ብለን ቃሉም ስለም ሳታቋርጡ ጸልዩ ይላል የእግዚአብሔር ቃል እንግዲህ ቃሉን አድራጊዎች ከሆነን ቃሉን የምንታዘዝ ከሆነን የእግዚአብሔር ቃል ሳታቋርጡ ጸልዩ ካለ ልክ እንደ ቃሉ
እኛም ደግሞ ልናደርግ ፈቃደኞች መሆን አለብን። እንደ ትንፋሽ ነው አንዳንድ ጊዜ ስለ ጸሎት ሳስብ ሳንተነፍስ መቆየት አንችልም። ሳንጸልይም መዋል ማደር አይቻልም። መቼም በህይወት እንቀጥል ካልን በጌታ በሆነው ነገር እንቀጥል ካልንና ደግሞ እዚህ ላይ ላቋርጥሽና የጸሎቱ የሆነ ችግር ሲገጥም ወይ የሆነ አንድ ነገር ወቅት ሳይሆን ኦሬዲ ሁሉ ቀን በዛ ውስጥ በዛ ህይወት ውስጥ ነበራችሁ። ምክንያቱም ብዙ ጊዜ ሁላችንም በዚህ ዘመን ያለን የሆነ ችግር ሲገጥመን ነው ወደ ጾም ጸሎት እናያዝ ጸሎት ወዳለበት የምንሄደው ችግር ውስጥ በሽታ ውስጥ ስንገባ ያንንም አያይዘሽ አጠቅረሽ እንድትናገሪ ፈልጌ ነው። ልክ ቀደም እንዳልኩት በህይወት ለመቆየት መተንፈስ እንደሚያስፈልገን አየር መሳብ እንደሚያስፈልገን በክርስትና ህይወታችንም ያለ ጸሎት መዋል ማደር ያለ ጸሎት መውጣት መግባት ማይሆን መሆኑ ገብቶን ነበር እና ይሄ ሊገባን ያስፈልጋል በህይወታችን እና ችግር ሲመጣ ብቻ ወደ ጸሎት መሄድ መቼም ካለ መጸለይ ይሻላል። ነገር ግን ልክ ለቁርስ ጧት እንደሚያስፈልገን ምሳ ደግሞ እንደሚያስፈልገን ራት ደግሞ እንደሚያስፈልገን ለስጋዊ እንትናችን ቃሉና ጸሎት እንዲሁ ለህይወታችን ያስፈልገናል። ደግሞ በእውነት አንዳንድ ጊዜ ስለ ጸሎት ያለን አስተሳሰብ የግድ መንበርከክ አለብን ወይም ደግሞ ቸርች መሄድ አለብን ቤተክርስቲያን ሄደን መጸለይ አለብን በሚል አስተሳሰብ ከሆነ ጸሎትን ሊያከብደውም ይችላል። በሰው አምሮ ግን እየሄድን መጸለይ እንችላለን፣ እየሮጥን መጸለይ እንችላለን፣ ቁጭ ብለን መጸለይ እንችላለን፣ ሴቶች ወጥ እየሰራን መጸለይ እንችላለን፣ ሳህን እያጠብን መጸለይ እንችላለን፣ መኪና እየነዳን መጸለይ እንችላለን፣ መኝታችን ላይ መጸለይ በጸሎት መንፈስ ሆነን መተኛት እንችላለን። እና ጸሎት ማንጸልይበት ወይም ከእግዚአብሔር ጋራ ኮሙኒ ግንኙነት ማድረግ የማንችልበት አትሞስፌር ሊኖር አይገባም። እዛ ውስጥ ነው ሁሉ ጊዜ እንደ እግዚአብሔር ልጆች መሆን አለብን ብዬ የማስበው። በጸሎት መንፈስ ውስጥ መሆን አለብን እና ያ ከሆነ የማቋርጥ ሳታቋርጡ ጸልዩ የሚለው ያኔ ትርጉም ይኖረዋል በህይወታችን። ምክንያቱም የግድ ከሰው ጋርም እየተነጋገርን መጸለይ እንችላለን you know በውስጣችን መጸለይ ይቻላል እና ያንን መለማመድ በጣም ይረዳልና በዚህ ሁኔታ ውስጥ ህይወታችንን ካለማመድን በችግር ጊዜ ብቻ ሳይሆን ችግርም ሳይኖር የምስጋና ጸሎት መጸለይ ይቻላል፣ የምልጃ ጸሎት መጸለይ ይቻላል፣ የልመና ጸሎት መጸለይ ይቻላል። እና እግዚአብሔር ቃሉ የሚለውን አድራጊዎች ከሆነን በዚህ በረከት መቼም እንደሚባርከን አውቃለሁ። እኔ በዚሁ ሌላ እንዲጨመር እንፈልጋው መጽሐፉ ላይ ያስተዋልኩት ነገር ምንድነው? አንቺም ጋር ይሄ የጸሎት ነገር ነበር። ዶክተር ጥበቡም ላይ ይሄ የጸሎት ነገር ነበር። እሱም በሚያልፍበት ሁሉ ይሄን በጣም ያሳቀችኛች ሃሌሉያ ሃሌሉያ ሲል ያ ሙስሊሙ ሰውዬ ማን ነበር ስሙ? አሊ ወያኑ ሲባል አቤት እያለ የሚመጣው ማለት ጋሽ ጥበቡም ጋር ያ የጸሎት እንትን ነበር፣ አንቺም ጋር ነበር። ምን ልፈልግ ነው? አንዳንድ ጊዜ ባል በጣም የጸሎት ሰው ከሆነ ሚስት በባሏ ጸሎት አይነት የምትኖር ይሆናል። ወይም ደግሞ ሚስት በጣም የጸሎት ሰው እሷ እኮ የጸሎት ሰው ናት እሷ ካስላለች ነው ቤቴ እንደዚህ ሆኖ ይላል ባል። እንደዛ ሳይሆን በሁለቱም ሳይድ በእኔም በእርሷም በኩል ይሄ የጸሎት ነገር መበርታት አለበት። ይሄንንም ነገር በዛው ዝግጅታችን ተካፋችሁ እንዲያው መቼም ክርስትና የግል ነው። ያንዳንዳችን ባልም በግሉ ጌታው ነው፣ ሚስትም እንደዚሁ እና ስለዚህ በጸሎት ህይወታችንም ደግሞ
يان ليه قلتشن يسألو سووت لنهوني قبل لنهوني يقبل هي مثلا يهبرز قلوت عندنا سألوت اندبالنا مستابرو مسألو اندال هونو جن الصباح نورس الصباح نورس نا هي مجمرة مسن الجنان يمدقمو ليه راساتني يه راساتني يه لمد يسألوت لممد نورون يمت عن سوتش كون يبلطا ندوم يتناكرال نا مثلا بال يبيت يمستراس نو يلال اغزابير قال انا جيتار رشتو تيصلو سو كونه مستون ودزا صلوت هيوت مسابال يزو يزو لمهد حلافينت ينوربتال مستم دغمو ي ي لبالوا يمتازز حلافينت يتسطات بيهونم دغمو يصلوت بصلوت كلبت سوا برتو كونت بمتاززوا بمتازز منفس هنا يصلوت هيوت لصلوت هيوتوا لسكابزونا بذا تايزو دغمو ابرو بصلوت لي برتو مكنياتهم يبيتش يباندج عندما ጨብጨب አይደለም በተለይ በትዳር ከተመጣ የሁለቱ አንድነት በጸሎት በጣም በጣም አስፈላጊ ነገር ነው እና አንዱ ብርቱ ሆኖ ሌላውን እንዲስብ ነው እግዚአብሔርም ደግሞ ሲያገናኝ እንደዛ ነው አሁን የኔን እና የባለቤቴን ነገር ሳስበው ወደ ጌታ ቀደም ብዬ በወራት የመጣሁት እኔ ነኝ ነገር ግን በጸሎት ህይወትም ቢሆን በቃለም ቢሆን በእምነትም ቢሆን በጣም ብርቱ ሆኖ ያገኘሁት እሱ ነው ሆኖም የኔ በግሌ የነበረኝ ልምምድ የበለጠ ወደሱ እንድዘረጋ የበለጠ ወደሱ እንድሳብ እንጂ የኔን አንደርማይን የሚያደርግ መንፈስ አልነበረው እሱ የበለጠ ወደሱ እንድደርስ የሚያበረታታ ሰው ነበር እና ከሱ ብዙ ተመርዳለሁ ህይወቱ በጣም ከጌታ ጋራ ያለው ህብረት እና ስለ ጌታ ያለው ክብር ለኔ በጣም ጠቅሞኛል እውነተኛ የክርስቶስን ኢየሱስን ምሳሌ ሆኖ ነው ያገኘሁት ለኔ ወደሱ በፍቅር የመሳብ እኔን ማሳደግ እኔን የበለጠ ወደበለጠ ወደ ጠለቀ ለመምድ ውስጥ እንደገባ ጌታን የበለጠ እንደወደው የከበረውን ነገር እንዲይዝ እና አንዳንድ ጊዜ ጌታን በተናጠል ተከተሉትና አንድ ደረጃ ላይ ወይ የጸሎታችሁ መልስ ይደርስና ይመጣና እዛ ላይ በቃ ያበቃል ሁሉ ነገር ያበቃል ግን እንደዛ እንዳይሆን ነው የረዳኝ እኔ ከሱ ጋራ እግዚአብሔር ሲያገናኘኝ የበለጠ እንድበረታ የበለጠ ጌታን እንዳከብረው የበለጠ እንድወደው የበለጠ የህይወት ምስጢር ምን እንደሆነ ከሱ ህይወት እንድማር ነው ጌታ ያደረገውና ለዚህ መቼም በጣም ጌታን አመሰግነዋለሁ ምክንያቱም ያንንም 11 አመት ብቻዬን በነበርኩበት ጊዜ ከሱ ያገኘሁት ብርታት የበለጠ ጉልበት እንደሆነኝ ነው ትዝ የሚለኝ እና ብዙ ነው የተጠቀምኩት ላቆርጥሽና 11 አመት ብቻሽን የነበርሽበት ምክንያት ስላንቺ ምንም ለማያውቁ ወይ መጽሐፉን ላላነበቡ 11 አመት ቆይታው ለብቻ የነበርሽበት ምክንያቱን ትንሽ ብትገልጪው ያ መጽሐፉን ላላነበቡ ሰዎች 11 አመት ባለቤቴ በሶማሊያ በኢትዮጵያና ሶማሊያ በ
እኛ አቆጣጠር በ1969 ወይም ደግሞ በአውሮፓን 1977 ጦርነት ነበረ ሶማሊያ ኢትዮጵያን የወረረችበት እና እኛ ደግሞ በጊዜው ቀብሬ ዳህር ኦጋዴን ውስጥ እሱ ሐኪም ስለነበር እዛ ይሰራ ነበር እኔም እዛ መገኘት ነበረብኝ ነገር ግን እግዚአብሔር ያው ለነበረው አላማ እኔን ወደ መሃል ሀገር እንዲሄድ በጣም በሚገርም ሁኔታ ወሰደኝ እዛ ስለዚህ እሱ ተማራኪ እኔ ቀሪ ሆን እኔና ልጆቹ ቀሪ ሆን እና በተወሰደበት ጊዜ እግዚአብሔር አላማ ስለነበረው ነው እንግዲህ በመጽሐፍ ውስጥ ብዙ የእግዚአብሔር አላማ ለምን እንደሆነ ለመረዳት ይቻላል። እዛ ብዙ ሞት የሚጠብቃቸው አብሮት የተማረኩ ሰዎች ነበሩ። ብዙ ስቃይ የሚጠብቃቸው፣ ብዙ ህመም የሚጠብቃቸው፣ ብዙ ጉስቁልና የሚጠብቃቸው፣ የሚሟገትላቸው የሌለ ብዙ ምስኪን ሰዎች ነበሩ እና ስለ እነርሱ ነው እግዚአብሔር ወደዛ የወሰደው። እንደውም ሐኪም የሆነበትም ዋናው ምክንያት ያ ነበር ላለው ምክንያቱም ጌታ ተናግሮት ነው ህክምናውንም የጨረሰውና እና በዛ ምክንያት 11 ዓመት የፈጀ መለያየት በኔና በሱ መካከል ነበር። እና 11 ዓመት ሶማሊያ ተማርኮ በቆየበት ጊዜ እኔና ሁለቱ ልጆቻችን የመጀመሪያዎቹ ያ ሁለተኛው የተወለደችው እሱ የተማረከ ቀን ነው። ያ ግማሹን ኢትዮጵያ ግማሹን ጊዜ ደግሞ ኬንያ ሆነን አሳለፍን። ያ ከ11 ዓመት በኋላ እግዚአብሔር ደግሞ በጸሎት ኃይል በእምነት ኃይል አገናኘን። በይበልጥ ይሄ የጸሎትን ሐሳብን ቋጨውና አንቺ ያለሽው አዲስ አበባ ነው ናዝሬት ነው ወይም ናይሮቢ ነው? እሱ ያለው ሶማሌ ነው ይባላል ጄት እንዳለ አይታወቅም።